እንደናችሁ ልጆች መምህር ቴልሳቤጥ ቤት ዛሬ ደግሞ በኢትዮጵያ ልጆች እናንተ ላገኝ መጥቻለሁ ሁለት ነገር ጄላችሁ ነው የመጣው ዛሬ ልጆች አዲስ መጻፍ የተረት መጻፍ ጽፌ የጻፍኩትን መጻፍ ለእናንተ ላስተዋወቅ ላሳያችሁና ከዛ ደግሞ እናንተ በወላጆቻችሁ ፍቃድ ያንን መጻፍ ገዝታችሁ ጋብዛችሁ ነው መጻፌ ሰማያዊዋ ዣንጥላ ይባላል ስለ ሶስት ዣንጥላዎች የሚያወራ ታሪክ አለው ከመሀል እኔ የመረጥኩላችሁን አንድ ክፍል አነብላችኋለሁ ስዕሉንም ደግሞ በጣም ተወዱታላችሁ አለፍ አለፍ አድርጌ ያሳያችኋለሁ አሁን ለማዳመት ተዘጋጅታችኋል አደለ የመረጥኩላችሁን አንድ የታሪኩን ክፍል አነብላችኋለሁኝ በገጽ ስምንት ላይ የሚገኘውን የታሪኩን ክፍል ነው የማነብላችሁ ንፋስም ቢጫና ወይን ጠጅ ከደመላው ላይ አንስቶ ወዲ ወዳ እያወዛወዘ ይዟቸው ነጎደ ዣንጥላዎቹ በጣም ተናደዱ እንዴት እንዲ ትነፍሳለ ልትገነጣጥለን ነው እንዴ እያሉ ንፋስ ላይ ጮሁበት ንፋስም ለዝናብ ቦታውን ለቆ ወደ ትልቁ ባህር ሄደ ይሄኛው በገጽ ስምንት ላይ የምታገኙት የመጽሐፉ ክፍል ነው እንግዲህ ቅድም እንዳልኳችሁ ወላጆቻችሁን በማስፈቀድ መጻፊን እየገዛችሁ እንድታነቡልኝ ጋብዛለሁ ልጆች ዛሬ አንድ ተረትም ላነብላችሁ ይዤ መጥቻለሁ በጣም የምትወዱት ደስ የሚል ተረት ነው እሱን ደግሞ እንድትከታተሉ ጋብዛለሁ